መከራቸው ለምን በዛ ለምንድን ነው እነዚህ በዝቋላ ገዳም የተገደሉት አባቶቻችን በእንደዚህ አይነት የግፍ አገዳደል ለምንድን ነው ዝቋላ ላይ ብቻ ሳይሆን ደብረ ሊባኖስ ላይ ያሉ በህልም አይቻለሁ ያው እግዚአብሔር ምስክሬ በአውደ ምሕረቱ ቆሜ እናገራለሁ ደብረ ማርቆስ አካባቢ ደጀን የሚባል ከተማ አካባቢ ላይ ማይዘልግል ይልቁንም ደግሞ ከኢትዮጵያ ዝቋላ ላይ ብቻ አይደለም ለጎጃም ለእዚህ አካባቢ ላለ ማህበረሰብ በየገዳማቱ ያሉት አሁን እኮ የተገደለው አራት አምስት ሰው ሆኖ እንደ እውቅናው ስላለው ነው እንጂ ብቻውን ዋሻ ውስጥ ሊኖር የሚችለውንም እኮ ካገኙት የሚገደልበት ዜና ያልተነገረለት ትንታኔ ያልተሰጠላቸው ብዙ መነኮሳት አሉ። ተሰውረው የት እንደወሰዷቸው እንዴት አድርገው እንደገደሏቸው የማናውቃቸው በርካታ ጽድቅ ቅዱሳን አሉ። አሁንም ይቀጥላል። ቤተክርስቲያን የሆነው ያ አካል እውነትን የሆነውን ኢየሱስ ክርስቶስን ሰቅሎ እንዳስከተለው እኛ ደግሞ ዘኢጾረ መስቀለ ሞቴ ይጸመደኑ የሞቴ መከራዬን እውነትን ሕይወት ይዞ ሊከተልም የማይወድ መስቀሉን አለ። አያችሁ፣ መከራውን የማይሸከም ሊከተልም አይችልም አለ። ምን ዋጋ አለ? ይቅርታ፣ አንዳንድ ጊዜ ይቺ ይቅርታ የምትባል ነገር እንደው አንዳንድ ጊዜ ይቅርታ መጥስን ይቅር ለእግዚአብሔር ይባላል። ይቅር ለእግዚአብሔር እስኪበሉ ዛሬ ተጣላት፣ ይቅር ለእግዚአብሔር ይቅር ሚገዋለሁ እስኪበሉ። ቸው ላይ የሚደረገው ነገር በሙሉ ቤተክርስቲያን ታስባለች። ዝቋላን አስበኗል። እግዚአብሔር ለዛሬ ዓመት ያድርሰን።